ጋር ለዘመናት በሰላም አብሮ የኖረ በመሆኑ ሰሞኑን በቡራዮ ከተማ የተፈጸመ እኩይ ተግባር እንደማይወክላቸው ኦቢኤን ያነጋግራቸው የቡራዮ ከተማ ነዋሪዎች ገለጹ አስተያየታቸውን ግዛቸው ድርብ እንደሚከተለው አዘጋጅቶታል ሂደ ከናቱን በወገኖቻችን ላይ እንዲህ አይነት ተግባር ለመፈጸም እቅድም ፍላጎትም አልነበረንም በመከባበርና በመዋደድ አብረን ስንኖር ነበር አንዱን ጠልተን ሌላውን ወደን የመኖር ዓላማ የለንም ራሳችንንም ልጆቻችንንም እንደምንወድ ሌላውንም እንደ ራሳችን በማየት ስንኖር ነበር የሰሞኑ ተግባር ሆን ተብሎ የተቀነባበረ ድርጊት ነው የቡራዩ ከተማ ቄሮ በዚህ ተግባር ላይ አልተሳተፈም ይህ የፖለቲካ ቅንብርና ድራማ ነው እየመጡ ያሉ ለውጦችን ለመቃወምና ዋጋ ለማሳጣት ካልሆነ በስተቀር ሌላ ዓላማ የለውም የሰው ነፍስ እንዲጠፋና ንብረት እንዲወድም ሆን ተብሎ የተቀነባበረና የተሰራ ነው ቢፍኔ አንምት ሜዳመለ መን ኢን ጃራ ቀበኝ ሳኒ አንበደለ ጃራ አብረን ኖረናል ችግሩ ከተከሰተ በኋላ አካል ሄድን አሉ ብንለምናቸውም ፈቃደኛ አልሆኑ ዛሬም ቢሆን የተፈናቀሉ ወገኖቻችንን መልሰን ለማቋቋም ዝግጁ ነን ይመለሱ እኛ ዋስትናቸው ነን ወደፊት አብረን ለመኖር የሚያግደን ነገር የለም አሁን የደረሰን መግለጫ አለ ከብሔራዊ ደህንነት ምክር ቤት የተሰጠ ነው መግለጫው ብሔራዊ የደህንነት ምክር ቤት በ08012011 ዓ ም ባደረገው ስብሰባ በሀገራችን እየተስተዋሉ ያሉ ህገወጥና የስርዓት አልበኝነት እንቅስቃሴዎችን ገምግሞ የሚከተለውን መግለጫ አውጥቷል ባለፉት አምስት ወራት የዲሞክራሲ ምህዳርን ለማስፋት በርካታ ስራዎች ተከናውነው ተስፋ ሰጪ ውጤቶች ተገኝቷል በዚህም መላው ህዝባችን ከመቼውም ጊዜ በላይ በሀገሩ ተስፋ እንዲሰንቅና በሀገሩ መጻኢ እድል ላይ የራሱን አስተዋጽኦ ለማበርከት እንዲነሳሳ አድርጓል ሆኖም ግን የዲሞክራሲ ስርዓት ግንባታ ከህግ በላይነት ውጭ የሚታሰብ አለመሆኑን መገንዘብ ያስፈልጋል በለውጥ ውስጥ እንደመሆናችን መጠን መንግስት ችግሮችን በኃይል ለመፍታት ከመሞከር ይልቅ ወደ ሰፊነትን ቢያሳይም ይህን እንደ አቅሜ ቢስነት የተመለከቱ የጥፋት ኃይሎች የወጣቱን ስሜት በማነሳሳት የሚፈጽሟቸው ወንጀሎች ከጊዜ ወደ ጊዜ እየተባባሱና እየተበራከቱ መጥተዋል ሰሞኑን በአዲስ አበባ ና በዙሪያ በተከሰቱ ግጭቶች በርካታ ዜጎች ውድ ህይወታቸውን አጥተዋል ይህም ብጥብጥ በተለያዩ አካባቢዎች ለማስቀጠል በሶማሌ ክልል ና በሌሎች አካባቢዎች የከሸፈባቸውን የጥፋት እቅድ በሌላ ሙከራ ለመቀጠል እንዲሁም በመስከረም መጨረሻ የሚካሄደውን የኢህአዴግ ጉባኤ ለማደናቀፍ በርካታ ጥረቶች እየተደረጉ ነው ሁከቱ ከላይ እንደሚመስለው በትናንሽ ችግሮችና ልዩነቶች የሚነሳ ሳይሆን በታቀደ መልኩ የሚከናወን ድብቅ ፖለቲካዊ አላማ ያለው ህዝብን ከህዝብ በማጋጨት ወይም ግጭቶች ሲከሰቱ እነሱን እንደ መልካም አጋጣሚ በመጠቀም የማባባስና ሀገራችንን የማያባራ ግጭት ሰለባ በማድረግ ለውጡን ለማሽመድመድ ና ለመቀልበስ የሚደረግ ሴራ አካል ነው በመሆኑም መንግስት ያለበትን የህግ የበላይነትና የዜጎችን ደህንነት የማስጠበቅ ሀላፊነት ለመወጣት ማንኛውንም ህጋዊ የማያዳግምና ተገቢ እርምጃ ለመውሰድ በሙሉ ዝግጅትና አቋም ላይ እንደሆነ ሊታወቅ ይገባል ስርዓት አልበኝነትን ከዚህ በኋላ የምንታገስበት ልብ የምንሸከምበት ትከሻ የለን በመሆኑም ለዜጎች ህይወት ዋስትና ለመስጠት መንግስት ማንኛውንም ህጋዊና የማያዳግም እርምጃ መውሰድ የጀመረ ሲሆን ይህ ሁኔታ ተጠናክሮ የሚቀጥል ይሆናል ወጣቱም በስሜት እየተገፋፋ የፖለቲካ ነጋዴዎችና ዘራፊዎች መሳሪያ እየሆነ አፍራሽ ወደሆነ ድርጊት መምጣቱን መረዳት ይኖርበታል በመሆኑም አውቆ ሁን ሳያውቅ በህገውጥ ድርጊት ላይ የሚሳተፍ ወጣትና ማንኛውም የህብረተሰብ ክፍል ህጋዊ እርምጃ የሚወሰድበት መሆኑን አውቆ ከጥፋት ተግባሩ እንዲሰበሰብ መንግስት ያሳስባል የጥፋት ኃይሎች በሚያደርጉት የመጨረሻ መፍጨርጨር ለጊዜው የታወከው የህዝብ ሰላም ወደ ነበረበት እንዲመለስ መንግስት እያረጋገጠ በየትኛውም የኢትዮጵያ ክፍል ኢትዮጵያዊ የሆነ ሁሉ የደህንነት ስሜት ተሰምቶት ና መኖር እስከሚችል ድረስ መንግስት ሰላምና መረጋጋትን የማስከበር ስራውን አጠናክሮ ይቀጥላል በዚህ ሂደት ውስጥ ወንጀለኞቹን በማቀነባበር ደረጃም ሆነ ለተቀነባበሩ ወንጀሎች መሳሪያ ሆኖ የተገኘ ሰው በማንኛውም ደረጃ ወንጀል ላይ የተሳተፈ አካል ከህግ ሊያመልጥ አይችልም ያለምንም ቅድመ ሁኔታ በህግም ተጠያቂ ይሆናል በማወቅም ይሁን ባለማወቅ ልዩነትን በሚያሰፉና ብጥብጥን በሚፈጥሩ እንቅስቃሴዎች ላይ ተሳትፎ የሚያደርጉ አክቲቪስቶችእና የፖለቲካ ፓርቲዎችም እጃቸውን መሰብሰብ ይኖርባቸዋል በመጨረሻም አሁን ከጀመርነው የሰላምና የዴሞክራሲ የውጥ መንገድ ማንም ኃይል ሊያደናቅፈን እንደማይችል ልናረጋግጥላችሁ እንወዳለን መስከረም 8 ቀን 2011 ዓ.ም የኤፌድሪ ብሔራዊ የደህንነት ምክር ቤት አዲስ አበባ ኢትዮጵያ ወደ ቀሪ ዜናዎች አልፋለው በቡራዮ እንዲሁም በአንዳንድ የአዲስ አበባ ዙሪያ ባሉ አካባቢዎች የተፈጠረውን ግድያና ዘረፋ ተከትሎ በሰው ህይወትና በንብረት ላይ ጉዳት በመድረሱ ሀዘን እንደተሰማቸው የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ገለጹ ርዕሰ መስተዳድሩ በግለሰቦች ደረጃ የተጀመረው ግጭት በህዝቦች መካከል ሰላም እንዳይኖር ኮርኳሪ አጀንዳዎችን በማራገብ ከበስተ ጀርባ ብዙ ስራዎች እየተሰሩ መሆኑን ሁሉን ሊገነዘብና ሊቃወም ይገባልም ብለዋል አዱሊስት ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ